ሳሙኤል ሳሙኤል፣ ባሪያህ ይሰማልና ተናገር። ለእግዚአብሔር ድምፅ መታዘዝ። መንፈስን ለመግለጥ መንፈሳዊ ስርዓት መከተል አለባችሁ። ስለዚህ መንፈሳዊ ስርዓቱ ድምፅ ነው። መንፈስ የሆነ ነገር ሁሉ ወደ ፍጥረታዊ ዓለም የሚገባው በምንድን ነው? በድምፅ ነው። የእግዚአብሔር ድምፅ መጣልኝ፣ ጌታ ተናገረኝ አይደል የምትሉት? የእግዚአብሔርን ድምፅ አሰማን ኢየሱስ። ድምፅ የመንፈስ ዓለም እና የፍጥረታዊ ዓለም መገናኛ መካከለኛ በር ነው። ልክ እንደ በር ነው። ያውም ደግሞ ድምፅ ሲመጣ መለኮታዊው ዓለም ይከፈታል። መለኮታዊ መገለጥ ድምፅ ነው። መለኮት ራሱን ሲገልጥ የሚገልጠው በድምፅ ውስጥ ነው። ከሐዋርያው ዘላለም ጌታቸው ጋር ዘውትር ማክሰኞ ከ11 ሰዓት ጀምሮ በተልኮ ለትውልድ ቤተ ክርስቲያን ቄራ አጥቢያ። እናት የምታየውን አታይም። ሚስት ነግራ የመጣችውን አትደግመው። ልዑል ስለአንተ የሚለውን ማለት ትጀምራለህ።